ጤና ይስጥልኝ። ኢትዮጵያ በቀጥታ እየተከታተላችሁት ነው። የመጨረሻው ምዕራፍ ላይ ደርሰናል። ማህበራዊ ትስስር ገጾች በኢትዮጵያና በዓለም አቀፍ የተመራረጡ ጉዳዮችን ይዞ የኦንላይን ኤዲተራችን ባልደረባችን ብሩክ ያሬድ ጉዳዮችን ሰባስቦ እዚህ ተገኝቷል። እንደምን ቆየህ? ጤና ይስጥልን ብለናል። እንደምናላችሁ እንደምናደራችሁ። እንግዲህ አንዳንድ ጉዳዮችን በዋናነት በተለይ ኢትዮጵያ ላይ ትኩረት ያደረገ ጉዳይ ከትላንት ማምሻው ጀምሮ የነበረው የዚህ በአሜሪካ የዲሲ ዋሽንግተን ዲሲ ይካሄድ የነበረው የኢትዮጵያ የግብጽና የሱዳን በአባይ በህዳሴው ግድብ በተለይ በአሞላሉ ዙሪያ ነው እንግዲህ የቀረበው ውይይት። እዛ ላይ ትኩረት ያደረገው የሶስትዮሽ መድረክ ነበር። እንግዲህ ይሄ የሶስትዮሽ መድረክ ከመጀመሪያው ጀምሮ ብዙ ውይይቶች እየተደረጉ ቆይተው መሀል ላይ ልዩነት ተፈጥሮ ነበር። ያን ልዩነት ደግሞ በሩሲያ ሶቺ ጠቅላይ ሚኒስትር ዶክተር አብይ አህመድ እና የግብፁ ፕሬዚዳንት አልሲሲ ከተገናኙ በኋላ ውይይቶቹ እንደሚቀጥሉ ተግባብተው ነበር። እንግዲህ አሜሪካና የዓለም ባንክ በመሀል ደግሞ ገብተው እነሱ በታዛቢነት ባሉበት ድጋሚ እንዲወያዩ ተደርጓል። ይሄ ውይይት በስኬት መጠናቀቁን ነው እንግዲህ የተገለጸው። የዚህ ውይይት ከመከናወኑ በፊት የውጭ ጉዳይ ሚኒስትር ገዱ አንዳርጋቸው የሚመራው ልዑክ ከዶናልድ ትራምፕ ጋር ውይይት አድርገው ነበረ፣ የሁሉም ውጭ ጉዳይ ሚኒስትሮች በተገኙበት። ከዛ በኋላ ደግሞ የገንዘብ ሚኒስትሩ ስቴቨን መንቺ ማለት የአሜሪካው እና የዓለም ባንክ ፕሬዚዳንት በተገኙበት ውይይት ተደርጓል። በውይይቱም እንግዲህ ሀገራቱ ከስምምነት ደርሰዋል። ይህም ሁሉንም ልዩነታቸውን በሶስትዮሽ መድረኮች ለመፍታት ነው። የዚህ የልዩነት ሂደትን ለመፍታት በቀጣይም 4 ስብሰባዎች እንደሚደረጉ ተነግሯል። ይህም እስከ ጃንዋሪ 15 ወይም ደግሞ እስከ ጥር 4 አካባቢ ድረስ መፍትሄ ሊያገኝ የሚችልበት ሁኔታ ለመጠቀም ተስማምተዋል። በጋራ ባወጡት መግለጫና የተለያዩ ዓለም አቀፍ መገናኛ ብዙሀን እየዘገቡት ባለው መረጃ አማካኝነት ከስምምነት ደርሰዋል። ከጥር 4 ድረስ ግን ባሉት 4 ጉባኤዎች አዲስ አበባም እንደገና ዋሽንግተን ዲሲም የሚካሄዱ ጉባኤዎች አሉ። በዚህ ካልተስማሙ ግን በ2008 ስምምነታቸውን በጋራ ሲጀምሩ አንድ ላይ የጋራ ስምምነት ላይ መድረሳቸው ይታወቃል። እዚህ ስምምነት አንቀጽ 10 የሚባል አለ። በአንቀጽ 10 መሰረት አሁንም ችግራቸውን ለመፍታት እንደሚሞክሩ ነው። እና አንቀጽ 10 ምንድን ነው የሚለውን ስናይ አንቀጽ 10 የሚለው አለመግባባቶችን ሁሉ በሰላማዊ መንገድ መፍታት የመጨረሻ መፍትሄያችን ነው የሚል ነገር ነው ያስቀመጡ። ስለዚህ ሶስቱም ሀገሮች በመግለጫው ላይ እንዳስቀመጡት ድርድሮቹን ወደ ሰላም፣ ወደ ተሻለ መግባባትና የጋራ ተጠቃሚነትን መሰረት ባደረገው መርህ ለመግባባት እንደሚሰሩ ገልጸዋል። እነዚህ ድርድሮች ግን ምናልባት የታሰበው ግብ ላይ ካልሄደም ግን መፍትሄያቸው የመጨረሻው አሁንም በሰላምና በውይይት ተጨማሪ ውይይቶችን ተጨማሪ የንግግር ጉዳዮችን መፍታት እንጂ ለሌሎች እንደሚባለው ለጠብና ለማይሆን የጦርነት አካሄድ እንደማይከተሉ ከመግባባት ላይ ደርሷል። ይህም እንግዲህ ትልቅ የሚባል ነገር ነው። የ2008 ስምምነቱም እንዲጠናከር መፈለጋቸውም አንድ ጥሩ ነገር ነው። ስለዚህ ከዚህ በኋላ ያለው አዲሱ ነገር በዓለም ባንክና የአሜሪካ መንግስት በታዛቢነት በሶስትዮሽ ድርድሩ መሳተፍ እንጂ የሶስትዮሽ ድርድሩን ሂደት አሁንም ወይም የውሳኔ ሰጭነት ሚናቸውን የሀገራቱ የውጭ ጉዳይ ሚኒስትሮች ናቸው አሁንም የሚመሩት እና የውሃ ሀብት ሚኒስትሮች ናቸው የሚመሩት። ስለዚህ በዚህ ሀሳብ ላይ እንግዲህ ልዩነት ነበር። በኢትዮጵያም በኩል ያሉ ወገኖች የሚያነሷቸው ሀሳቦች ነበሩ። እንዴት ሶስተኛ አደራዳሪ ወገን ይገባል የሚል። አሁን ግን የማደራደር ሚና ሳይሆን የመታዘብ ሚና እንዳላቸው ነው እየተገለጸ ያለው። ስለዚህ በዚህ መልኩ ውይይቶች እንደሚካሄዱና ወደ ተፈለገው ግብ እንደሚደርስና ስለዚህ በህዳሴ ግድብ ላይ ያሉ የሀሳብ ልዩነቶች በሰላም እንደሚቋጩ ነው እንግዲህ ሶስቱም የውጭ ጉዳይ ሚኒስትሮች በጋራ ካደረጉት ውይይት በኋላ በሰጡት ይፋዊ መግለጫ ይፋ የተደረገው። እዚህ መድረሳቸው በጣም ትልቅ ነገር ነው። የውሃ ሞላሉ በታችኛውና በላይኛው ሀገራት ተፋሰስ ስራ ያሉትን ማለት ነው። ያው በተለይ ግብጽ ያለመግባባት ሀሳቦችን በየጊዜው ስታራምር ነበር። ምናልባት ግን እንዲህ አይነት የመግባባት ሀሳብ ላይ መደረሱ በቀጣይም የሚደረጉ ውይይቶች በሰላምና በመልካም ሁኔታ እንዲቀጥሉ ያደርጋል። ስራውም እንግዲህ እዚህ እየተሰራ ነው፣ ሳይቆም ነው ውይይቶች ያሉት። የፍጹም አረጋ በአሜሪካ ኢትዮጵያ አምባሳደርም እንደገለጹት ውይይቶቹ የኢትዮጵያን መሰረታዊ ፍላጎቶች አሁንም የአቋም ለውጥ አላደረጉም። በውይይቶቹም ውስጥ ኢትዮጵያ እስካሁን የሄደችበት መንገድ እና የሁሉንም ተጠቃሚነት ለማሳየት የሄደችበትን ርቀት ነው የገለጸችው። በዚህም ከመግባባት ላይ ተደርሷል። ስለዚህ በቀጣይም የሚኖሩ ልዩነቶችን በውይይት በመፍታት እስከ ጥር 4 የመጨረሻ መግባባት ላይ እንደሚደርሱ ታምኗል። ካልሆነ ግን አሁንም ተጨማሪ የውይይት ምዕራፎች እንደሚከፈቱ ነው የተገለጸው።
ቀጣዩ የሚወስደን እዚሁ ኢትዮጵያ ውስጥ ነው። ነገር ግን ግላስኮ እንግሊዝ ግላስኮ ነዋሪ ሆነች የሆኑ አንዲት አዛውንት ኢትዮጵያ የተሻለ የኑሮ ቦታዬ ነው ብሎ መርጦ መጥቷል። እኚህ ሴት በመህር ነበሩ። ከዛሬ 12 ዓመት ወደ ኢትዮጵያ 2007 አካባቢ በ58 ዓመታቸው ወደ ኢትዮጵያ ከመምጣታቸው በፊት ቆይታቸው በእንግሊዝ በመምህርነት ነበር። እዚህ ኢትዮጵያ መጥተው ከሄዱ በኋላ ግን ስለ ኢትዮጵያ ያላቸው አመለካከት እንዲሁም ደግሞ ስለ አፍሪካ አጠቃላይ ያላቸው አመለካከት ተለውጦ መኖሪያዬ መጨረሻዬ ኢትዮጵያ ውስጥ መሆን አለበት ብለዋል። ደግሞ ይህን ብቻ ማለት አይደለም፣ እንደምታዩት ሬስቶራንት ከፍተዋል። ይህ የሬስቶራንታቸው ከፍታ ነው። ቤን አበባ ይባላል ሬስቶራንታቸው። በላሊበላ ነው የከፈቱት። የዛሬ 12 ዓመት በፊት ላሊበላን ሲጎበኙ በአካባቢው ተደነቁ። ከዚህ በኋላ በእንግሊዝ ወይም በብሪታንያ የሚኖረኝ ቆይታ ቡና እየጠጡ ከጓደኞች ጋር ከማውጋት የዘለለ ፋይዳ የለውም፣ እዚህ በሆን ግን የተሻለ እንድሰራ እንድንቀሳቀስ ያደርገኛል። ይህንን ሀሳብ ስወስን በዚህ እድሜ ሊያውም ሌላ ሰው ሀገር እንደገና ያው ሶስተኛው አህጉር ወይም አፍሪካ ውስጥ ስለሆነ ደግሞ እንዴት ይሆናል ብሎ ብዙዎች ተቃውሞኝ ነበር። እኔ ግን እዚህ ለውጥ እንደማመጣ አሰብኩኝ። አሁን በሳምንት 3 ሰዓት ያስተምራሉ። ከሳምንት 3 ቀን በማስተማር ስራ ላይ ይውላሉ። ሌላውን ቀን 50 ሰዎችን በሚያስተናግደው ሬስቶራንታቸው ውስጥ ስራቸውን እየሰሩ ይሰራሉ። ይህን ሬስቶራንት ብቻቸውን አይደለም የሰሩት፣ መጀመሪያ ማስተማርን ነበር ቅድሚያ ያደረጉትና ለዚህም ትምህርት ቤት ከፍተው ነበር እንግዲህ ከአካባቢው ማህበረሰብ ጋር በመተባበር እና እዛ ትምህርት ቤት ውስጥ በሚሰሩበት ጊዜ ወደ ትምህርት ቤት ሲያመላልሳቸው ከነበረው የስራ አጋራቸው በሹፍርናም ሲያገለግላቸው ከነበረው ሞባይል ከሚባል ኢትዮጵያ ጋር በጋራ በመሆን እንግዲህ የምግብ ቤት ከፍተው እያስተናገዱ ነው። ስለዚህ ለአውሮፓ ውስጥ ካለው ኑሮ ይልቅ እዚህ እየሰራው አዲስ ሀሳብ እየሰጠው ከሰዎች ጋርም እየተግባባው ጥሩ ህይወት እየመራው ነው ብለዋል። ይሄ ለብዙዎቻችን ማስተማሪያ ይመስላል። ከጡረታ በኋላ ብዙ ሰው እንኳን ሌላ ሀገር ሆሊዶ ለመኖር ሀገር ውስጥም ስራ የሚሰራ አይመስለውም። እኚህ ሴት ግን ሀገራቸው ወጥተው ከጡረታቸው 2 ዓመት ቀድሞ ነው ጡረታ ለመውጣት የፈለጉት። ይህን ሀሳብ ሲወስኑ እያስተማሩም እንደገና ደግሞ ማህበረሰቡንም እየረዱ እንደገናም ወደ ንግዱም አለም ገብተው ጥሩ እንቅስቃሴ እያደረጉ መሆናቸው ሜሎን ላይን በፊት ገጹ ይዟቸው ከወጡ መረጃዎች አንዱ ነው። ስለመረጡን እናመሰግናለን። አዎ ጥሩም ነገር ስላዩብን የመረጡን ብለን እናስባለን። ደግሞ ውጤታማ ሆኗል። ላለፉት ዓመታት እዚህ ቆይተው የተሻለ ለውጥ ስላመጡ ቢቢሲ ይዞት የወጣው ሌላው ሶስተኛው መረጃችን ዓለማችን ከሚወራው በላይ ግልጽና የማያሻማ የሆነ የአየር ንብረት አደጋ ውስጥ ገብታለች ተብሏል። እዚህ መረጃ ላይ ለመድረስ እንግዲህ የአየር ንብረት ለውጥ አለ የለም የሚለው ራሱ ያነታርክ ነበረ። ካስታወሳቸው ዶናልድ ትራምፕ ወደ ምርጫ ከመጡ በኋላ ከአየር ንብረት ለውጥ ስምምነቱ ከፓሪሱ የወጡበት አንዱ የሀሳባቸውን ሲገለጹ ዝም ብሎ የሰዎች አካሄድ እንጂ ምንም የተለየ አዲስ የመጣ ነገር የለም፣ የአየር ንብረት ለውጥ የለም የሚል አቋም አራምደው ነበረ። ነገር ግን አሁን 11,000 ተመራማሪዎች የተሳተፉበት ጥናት ይፋ ተደርጓል። ይህ ጥናት ዓለማችን ከፍተኛ የሆነ አደጋ ውስጥ እየገባች መሆኑን ይህም ባለፈው በአውሮፓውያኑ የበጋ ወር ምን ያህል ሙቀት እንዳስተናገደ እና ይሄ ከዓለም ከፍተኛ የሙቀት ደረጃ ላይ እንደደረሰ እና አሁንም በርካታ ስጋቶች በዓለማችን ላይ የተደቀኑ በመሆኑ ለመፍትሄዎቹ ለመስራት ወደኋላ ልንል አይገባም። ረጅም ጊዜ ጥናት ነው ያደረግነው። ከ40 ዓመታት በላይ በተለያዩ መለኪያዎች ጥናቶችን አድርገናል። እነዚህ መለኪያዎች እየነገሩ ነው ያሉት ነገር ቢኖር ከፍተኛ የሆነ አደጋ ውስጥ ዓለማችን እየገባች መሆኑ የሪሶርስ ወይም የተፈጥሮ ሀብት እጥረትም ሊገጥመን ይችላል። ሙቀት መጨመሩ፣ ጎርፉም፣ ሌላውም እንግዲህ አሁን እኛ ጋርም ካሊፎርኒያም አሁን ትላንት ቀፍታ ሸራሮ ብመራ ያው በሰው እጅ የተነሳ ቢሆንም የእሳት ቃጠሎ ከፍተኛ ነበር። አሁን ወደ ቁጥጥር ስር እየዋለ ቢሆንም እንዲሁም ካሊፎርኒያ ትልልቅ የሚባሉ የታዋቂ ቤቶች ሰዎችን ቤት ጭምር እየበላ ነው፣ ግን ሰዎች እየተረዱት አይደለም። ሶማሊያ ጎርፍ ከፍተኛ
ሁኔታ አስከትሎ ብዙዎች ለሞት እንዲዳረጉ አድርጓል። ስለዚህ ዙሪያችን የከበበውን ዕነት መረዳት ይገባናል። ለዚህም ለመፍትሄው ልንሰራ ይገባል እንጂ እንዲሁ በሩቅ ያያየ ነው ወይንም ደግሞ እንደ ተረት ልንቆጥረው አይገባም። አሁን ከመከላከል ባለፈ አደጋ ውስጥ እንደገባናው ቀን የበለጠ አቅማችን አበራተን መስራት ይገባል ተብሏል። በዚህ ባለፉት አመታት ውስጥ ለጉዳዩ ትኩረት ከተሰጠ በኋላ በታዳሽ ኃይል ቴክኖሎጂ የሚሰራው ስራ በቁጥርም በአይነትም ጨምሯል። በከነፋስ ከውሃ ከሌሎችም ታዳሽ ኃይሎች ከኤሌክትሪክ በማመንጨት መኪኖች በኤሌክትሪክ እንዲሽከረከሩ ሌሎች በማድረግ ብዙ ለውጦች መጥተዋል። እነዚህ ለውጦች ግን ከሚመጣው አደጋ አንጻር ሲለኩ ገና ብዙ እንዳልተሰራ የሚያሳይ ነው እና ብዙ ልንሰራ ይገባል የሚል መግለጫ ነው የወጣው። እንግዲህ ይህንን መሰረት አድርጎ ይበልጥ መስራት ይገባል የሚል ነው። እንግዲህ የመጨረሻው ትንሽ ዘና የሚያደርግ ነው። ስለ ጸጉር ሲታሰብ እንግዲህ ሴቶች ብቻ ነው አይደል ሂውማን ሄር የሚባለው የተፈጥሮ ጸጉርን በመጠቀም ማጌጥ የተለመደው ሴቶች ብቻ ነው። አሁን እንደውም ጸጉርን ካልተዳበሰ ራስ እውነተኛውና ትክክለኛ የቱ እንደሆነ አይታወቅም የሚል ነገር እየተነሳ ነው። ወንዶች ላይም እንዲህ ተጀምሯል። እስቲ እንየው። ከመላጣነት ባንዴ ነው የተቀየረው። ስራው ደግሞ የሚገርም ነው። ማለት ያለችውን የበረሃ የጀመረችውን ማውጣትና መጨረስና ከዛ ያው እንግዲህ ይቀባል። ቆዳ ነው መለጠፍ ነው። ምናልባት ከሴቶቹም ይሄኛው በጣም ውበቱን ጨምሮ የመጣ ይመስላል። ይሄ የበለጠ ወደ ተፈጥሯዊነት የተጠጋ ይመስላል። አዎ፣ ማለት ይሄኛው ከሴቶቹ ሲጠቀም ከሚጠቀም የሚታወቅ አይመስልም። ያኛው አይ ሆፕ ሹሩባ ተሰርቶ እዛ ላይ ነው የሚሰፋው። አብዛኞቹ የሴቶቹ አይቻል። ያው እህት ባለቤት ምንም ይኖርሽን ሁሉም የሚጠቀምበት ነው። አሁን ቅድም እኮ ስንገባ ብለናል፣ ብዙዎቹ መለየት በማይቻል ደረጃ እየተጠቀሙበት ነው። አሁን ግን ትንሽ ይሄ ለየት ብሎ ያመጣ ነው፣ ወንዶቹ እየተጠቀሙበት ነው። ግን የወንዶቹ በጣም ሰልጠን ብሎ ነው የመጣው። እንዳያችኋቸው በቃ ሙሉ በሙሉ የሚያስታውቅ ምናምን አይደለም። አይደለም፣ በቃ የራስ በሚመስል ሁኔታ ነው። ምናልባት የሚያውቀው ሰው ነው እንዲህ መላጣል ነበር እንዴ ትላንትና ዛሬ በምን ይሆን። ስለዚህ ያው እንግዲህ ቴክኖሎጂ በየጊዜው ለችግሮቻችን መፍትሄ እያመጣ ነው። ይሄም እንግዲህ አንዱ የውበት መፍትሄ ነው። ሌላ ሰው ነው የሆነው ይህ ሰውዬ። አዎ፣ በፍጹም። ይሄ ነበር እንግዲህ ለዛሬ የያዝናቸው መረጃዎች። ብሩክ፣ በጣም እናመሰግናለን። መልካም ቀን ተመኝተናል። አመሰግናለሁ።